يجوب داوي يجوب داوي ملكون نبرم جنكور قرنتهم هاي لو طلتي يوبي يا زارين قداتشن تنسائي تستائي ጋራ ብረም ይገባናል ግን አንድ አንዴ ቅኔ ስለምትዘርፍ ቅኔ ቅኔውን ለምለም ትፈታልን አለች እ በጣም ቆንጆ ነሽ ፈረንጅ ኮን ምትመስዩ አይ ኦኬ ቴንክ ዩ አበሻ ነኝ ቆይ የኢትዮጵያዊ ቀለም የቆዳ ቀለም ምን አይነት ነው አንተ ኦኬ አንተና ሷ አንቺስ እኔ ጥቆ ነጭ ነኝ ግን ምን አይነሽ በትክክል ኦኬ ኢትዮጵያዊ ኢትዮጵያዊ ነሽ በጣም ጎረምሽ ቆይ አንድ ሰው ኢትዮጵያዊ ነው የሚባለው ምን ሲያደርግ ነው አው ትዩኝ ለሀገሩ ጥሩ ነገር ሲያደርግ እንደዛ ነው ያልሽው እነቷ ነው አው በጣም የምትወጁ መዝሙር ምንድነው ወይ የምትወጁ ዘማሪ ቴዲ ቴድሮስ ዮሴፍ ምን የሚለው መዝሙሩ ነው በጣም ይመች በድንኳኔ እልልታ በድንኳኔ እልልታ ሙሉ ነው ትሽዋለሽ መዝሙሩ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ በድንኳኔ እልልታ ሙሉ ነው ዘምሪ በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው በድንኳኔ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው ማማረርን ማጉረምረም ትቻለሁ አንደበቴን ቅኔ ሞልቻለሁ ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው ማማረርን ማማረርን ማጉረምረም ትቻለሁ አንደበቴን ቅኔ ሞልቻለሁ ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ዝማሪያችንን ይቀበልልን ዝማራችን ይቀበልልን አክብራችሁ ለጠራችሁኝ አመሰግናለሁ ስላገኘሁሽ እጅግ ደስ ብሎኛል እግዚአብሔር በመወገስ በጸጋ ያሳድግሽ እንዴት አገኘሽ ታዲያ እንዴላል እንግዲህ እዚህ ድረስ አክብሮን ስለመጣ ዘማሪ ዲያቆን ቴዎድሮስ ዮሴፍን እግዚአብሔር አምላክ ዝማሬ መላእክትን ያሰማል አሜን ጤና ሀብት ንብረት ገንዘብ ውቀት ይያላቸው የፈለጉትን ኑሮ እየኖሩ እግዚአብሔርን የሚያማሩ ሰዎች አሉ። ገጥመው ሻቃሉ በህይወትሽ? ብዙ ሰዎች አሉ። ሰዎች ሲያማሩ ስታይ ምን ትያለሽ? ተው ጥሩ አይደለም። ማማረር። አንቺ አማረሽ አታቂም ተንሰይ? አዎ። ታውቂያለሽ? አይ ሰው ነኝና። ከዛ ግን መልሰሽ የምታመሰግኝው ለምንድን ነው? ሰው መሆን ለራሱ ትልቅ ነገር ነው።
كراسيش بتاعم متارين كيو نجار منيش نو قولي قوبز نين واو واو ييجو بيا وانا كتما مانات أيه يا سوماليا وانا كتما مانات مكيو إيش يقول ربي تاجني إيرتراس أكيا أسمرا يا سودانس كايكو يا موروكو رابط مرابط رابط رابط نو كلاكلو نيكرتا يا غانا وانا كتماس أكرا أكرا يا نيجيريا وانا كتما مانات أبويا يا ليبيا وانا كتما مانات دوتي تريبولي كيتوبيا وجه يتن ومنور بتفلقيو أكرا يتم تارا لمنات الناشيلو لو أغر كتما موكتون موكتون أما سأفك دوس تاريكوش ميامان تاريك بتامي وستشا دايتن توجوهاش إساموهلن تاريك تاكيالش داي دايتنيك أباو أمين ساموهل ساموهل برا انديت كنا وكشانشي بس أفك دوس داي ناتي تانا بلينيال تلفزيون لي من أين زينانو سامونو مسامي تاوكو لا من شجر نو يورو نو أغري تي في لك ونجو زينان لشي تلفزيون كفتو لمايت اللي جوهاتشو تانيو دي هل تانيو تاتا جوهاتشو واتو هلو اي بلو مساقا كو ياساس سبنال نابلس هغري بيزنس دينك اللي جوهاتش مل التازز اندهم يا أهودون أزناي زغجت زنا هاغرين شامرو تو داج يا هاغري تي في برنامو تشن بهاغري تي في كتاتلو أديس يا زينا ملكيزو يقرب يا تلفزيون طابيا أي تزنانو مرجاوتشن يمياغنيوبت بيوتيوب بتيك توك بفيسبوك نا بتيليجرام هاغري تي فين أهونونو لايك نا سبسكرايب بمادرك يميمطنوت مرجا اندي درسوت يفقدو سلا ايتيوبيا ستسمي ميربشيش نغر مندنو توين سو يربشيشال سوما موت مكنياتو كن مندنو بفنو عندو لا تيتورنت مكنيات نغري دهنت نو انديت من اغنانيو بكم باقي نغر يلنم انا ادى اني انت ني عليكوا اه ايشي عند بابو عند دابو اه بوي يا بابو اه انو اوكي ان أنا أبدًا. ميبقى أو. أو. سلزي دابو سلام ما يترف. تورنا تستنجا بالله. عندو عند دابو نيلبلا سنلما. أو. ليلا نيوس. بي. دي بيهيرن دي في تورنا مكنياتي ونالتنسى. يو. يني. أني. يني عند ياني. آه. ويني. إثيوبيا سب يا ما بيرنو عند ياني لانش. هلوم نو عندي؟ ده هون عندي لاندك أنا مالتنو. يجي توبيا تكلاي مينستر بتدرجي من تدرجي نبر. توين؟ أكيد. تورنا تاكو ماله. بتورنا تدرج سبش قدرة ثار لك أتثان شيله؟ إيد. ثار لهم دينو دز يامر رشيت الله شو؟ نكيل. لك هذا الله. لا يستر بتوني لا راسش لا ناتش ما رغم تفلقيو نغير يلو بيت كزالو سنتي مسريش على تقلاي مستر دموز غمشي اسكي انت 50 شي سلا ايتوبيا ستسبيو بتام دس ميلش نغير مندنو اجو ابلو لا مندنو دس ميلش سلا سوس تسبي نغير نادغالن راجع مروان لو إسكنا نو؟ لا تكو تيكو إيه كاروان؟ وروبين جانو؟ وروبين جات شيء علشان دي؟ أنا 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 أندون ما أنداس تماري شاكال؟ كم براتنا كإنترنت يا تون تمر جالش؟ ما برات شالا؟ إنترنت إنجر؟ ها ما برات كليلة إنترنت يلا؟ أنا راس والله قبل جيم رب. أهونم تيجوا أهونم إنترنت هيلا. مرة رجع إيش نقدر من دونه وانسات. إنتي.
ኢንተርኔት አረ አይ አዛረገኝ አዛረገሽ እንዴ እንዱ ምን ምን ተጠቀሚያለሽ ይሄ ለልጆች ግን ኢንተርኔት መሰጠት አለበት ብለሽ ታስቢያለሽ ሙሉ ቀን እንዴ አንቺ እየተጠቀምሽ አይደል ሙሉ ቀን አይ እኔም ሙሉ ቀን አላየም ወ ወላዩ ሰው ካለ ከሰው ጋር አወራለሁ እሺ ከጧት ከንቅልፍሽ እንደተነሳሽ አንቺ ምን እንደምታረጊው ጸሎት አረጋለሁ እሺ ጸበል ካለ ጠጣለሁ ጋሪ ላይ ሆናለሁ እሺ ቁርሴን በላለሁ ዋናው ነው እነዚህ ናቸው ቤት ውስጥ ምን ሲደረግልሽ ነው ደስ የሚልሽ ነገ አሁን ከናቴ ጋር አብረን ስንሆን አንዳንድ ልጅ ደስ የሚለው ጫማ ሲገዛለት መጫወቻ ሲገዛለት አሜሪካ ሲወሰድ እኔ አሜሪካን አልወዳትም ተይ እንጂ ተይ እንጂ ተንሳ ተይ እንጂ ይቅርታ አድርግልኝ ቆይ አሜሪካ ምን በድላሽ ነው ማትወጃት እስኪ ንገሪ የአገር ጉዳይ ላይ እንደ እርጎ ዝንብ ጥልቅ ጥልቅ ለአሜሪካ ምክር እስቲ ምከሪያት አርፈሽ ቁጭ በይ መብራትን ግን ማን ነው የሰራው መጀመሪያ ቶማስ ኤዲሰን ፀሐይንስ የፈጠረው ማን ነው ምኑ ይጠየቃል ብለሽ ነው የምትስቂብኝ ስልክን የሰራው ሰው ማን ነው በጣም ግሩም አሌክሳንደር ግራም ቤል ጆሮን የፈጠረው ስማ ነው እግዚአብሔር ክብር ምስጋና ይድረስ ብዙ ጊዜ ግን ሰው ማለት ነው እንዳይጠፋበት እንዳያጣው የሚጨነቀው ስልኩን ነው ወይስ ጆሮውን ነው እኩም ድንቅ ልጆች ታያለሽ በጣም የምትወጁ ማን ነው ሶብሪና ሶብሪና ለምንድን ነው ሶብሪናን የምትወጃት አገሯንና እናቷን ስለምትወድ ነው ድንቅ ልጆች ከሚያቀርቡት እስከ አቅራቢዎቹ ማን ነው የምትወጁ ቴንክ ዩ አመሰግናለሁ አንድ ቪዲዮ አለ የሆነ ቪዲዮ እናሳያታን ያለው እናሳያት ኢንሻአላህ ያኒ አንደኛ ውድድድ ነው ማረግሽ ደሞ ራስሽን ጠብቂ ወድሻለሁ ተሳይ እንደምትወጃት ሰምታ ሶብሪና ነች መልክቴ ላከችልሽ አመሰግናለሁ ባንገቶ ኢትዮጵያ ለየት የሚያረጋት ነገር ምንድነው ዋሊያ ገይገዩ ቀይቀበሩ ሚኒሊክ ድኩላ አደይ አበባ አንቺ ልጅ ትምህርት ጀምረሻል? ያው ማራለው ምን አመጣው? ትምህርት ቤት አልገባች። ለምን? ግን ብዙ የለም ማለት ነው እንደዚህ ለስፔሻል ኒድ ልጆች መዋያ? የትምህርት ተቋም ራሱን ይቻለ ወይ አይነስ ወርቢኮን ራሱን እንትን ያች እንደ ትንሱ አይነት ደሞ የለም። ለህክምናም ለአንዳንድ ነገርም መቼም ከቤት ይወጣል አይደል? ብዙ ጊዜ ስትወጪ በታክሲ ነው የምትሄጂው በምን እንደምትሄጂው? ታክሲ ማለት ሚኒባስ አዎ በቀላሉ ደስ ይላቸው ይጭኑሻል አይደለም ኮንትራክት ይዘን ጋሪ ራይዶች አይችልም ምን ለናቴ መሸከም አይመቻትም ስታድጊ ምን መሆን ነው የምትፈልጊው ደካ ደሞዙ ስንት ይመስልሻል ደሃም ሆነሽ ዶክተር ብትሆኚ ይሻልሻል አዎ ከገንዘብ ሰው ማዳን ይበልጣል ነው አዎ ታዲያ ለምን አንድ ሆስፒታል አላስኩበኝሽም እኔ ያው ታቂያለሽ እግዚአብሔር ልጅ ሰጥቶኛል ወንድ ልጅ ወልጃለሁ እንኳን አብሮ ደስ ያለኝ እኔ ቆንጆሽ ባለቤቴ የወለደችበትን ሆስፒታል ነው ማስጎበኝሽ እናስልኝ ዶክተር ቃል ኪዳን አንድ እንግዳ ይዤልን የመጣሁት ዛሬ ትንሳኤ ትባላለች ከድንቅ ልጆች ነው የመጣችው ሐኪም መሆን ስለምትፈልግ ትንሽ ካንተ ጋር ቆይታ እንድታረጉ ነበር መቅረስ ሆስፒታል ነው ያለሽው አውቀሻል አይደለ? አሁን አንድ ሐኪም አስተዋውቅሻለሁ ዶክተር አባተ ይባላል የህፃናት የሳምባና የጽኑ ህሙማን ሰብስፔሻሊስት ነው ወደሱ እንሂድ
ደና ይስጥልኝ። ወደ መቅረዝ እንኳን ደና መጣሽ። ዶክተር ቢናዳም ባላለው የማጸና ጽንስ ስፔሻሊስት ሐኪም ነኝ። እስኪ ምን አይነት ሐኪም ነው መሆን የምትፈልጊው ወደፊት? የህፃናት ሐኪም። ሐኪም ለመሆን የሚያስፈልገው ዋና ነገር ሰዎችን ለመርዳት የሚፈልግ ልብ ነው። እንደ ሐኪምነት በላይ ሰውን የሚረዳ ሌላ ስራ የለም። እሺ? በትርፍ ጊዜሽ ምንድነው የምትሰራው? በምንድነው የምትዝናኘው? ኢንተርኔት ነው የምታየው? አዎ። ስለዚህ ኢንተርኔት ላይ ስለ ህክምና የተወሰኑ ነገሮች ታያለሽ ማለት ነው? ዓለም ላይ አካል ጉዳተኛ ሆኖ ተጽዕኖ ፈጣሪ ሆኖ ሰዎችን ይታቀዋል? እሺ። My name is Stephen Hawking, physicist, cosmologist, and something of a dreamer. Stephen Hawking እንግዲህ በአለማችን ላይ ከሚታወቁ አካል ጉዳተኛ ሆኖ ተጽዕኖ ፈጣሪ ከሆኑ ሰዎች ውስጥ አንዱ ነውና Although I cannot move and I have to speak through a computer. እኔ ሁለት ሰዎች ታሪክ ልንገርሽ ከዚህ ጋር የተያያዘ ታሪክ ያላቸው ህክምና ትምህርት ስንጀምር መጀመሪያ ላይ የምንማራቸው ትምህርቶች አሉ የሳይንስ ትምህርቶች አንደኛው የሳይንስ ትምህርት ፊዚዮሎጂ ይባላል እና ያንን ትምህርት የምንማርበት መጽሐፍ ደራሲው ጋይታን ይባላል እና እሱ በተፈጥሮ ኢንፌክሽን አጋጥሞት ፖሊዮ የሚባል ወይም የልጅነት ልምሻ የሚባል አጋጥሞት በዛ ምክንያት ዊልቸር ላይ ሆኖ የጻፈውና የተመረመረው ትምህርት ነውና በጣም ተወዳጅ መጽሐፍ እሱ የጻፈውና ያስተማረው ትምህርት ነበር። አሁን ደግሞ ወደ ላይ ወጣ እናቶችና ጻናት ማዋለጃ ወይ ደግሞ ወልደው ከመጡ በኋላ የሚገቡበት ነው እንዴ? እዚህ ክፍል በመጥ የወለዱ እናት ለአንድ ቀን በኦፕሬሽን የወለዱ እናቶች ደግሞ ለሁለት ቀን ይቆዩበታል። አሁን ይዤሽ መጋባው ክፍል ሴት ልጅ ስትወለድ የሚጋባበት ክፍል ውስጥ ነው ማስገባሽ። ዋው ደስ ይላል አይደል? ወንድ ሲሆን ደግሞ ብሉ ነው የሚደረገው ብሉ የተደረገበት ክፍል ነው የሚጋባው። ሌላ ደግሞ አንድ ሐኪም አቃለሁ እኔ እንደዚህ አይነት ገና በልጅነቷ ያንድ አመት ከ8 ወር ጀምራ በደረሰባት አደጋ እንደዚህ ዌልቸር ተጠቃሚ ናት። ከዛ መጨረሻ ላይ አሜሪካ ሃርቫርድ ዩኒቨርሲቲ ውስጥ አሁን እዛ ፕሮፌሰር ሆና በህክምና ታገለግላለች። አሁን አንድ ታካሚ ጋር ነው ያለሁት እና እሷ ጋር መሰራውን ነገር ቀስቀስ ይያል ካሳይሻለሁ ትንሳይ። ህሊና ነው የምትባለው እሷ እና እኔ ጋር ለምታከም መጣ ነው ማህፀኗን ልትታይ። ይሄ ደግሞ አልትራሳውንድ እንለዋለን። እሺ? እንቁላል ማፍራ ላይ ማየት ያለብኝ ነገር ሲኖር ይሄን ነገር ተጠቅሜ ከዚህ ፊት መቼ አልትራሳውንድ ያሰራሽ? እዚች ጋር ጥቁር ብላም ታይ ነገር ትታይሻል? አዎ። እሷም ትታይሽ የግራ እንቁላል ማፍሪያ ነሽ በግራ በኩል ያለቻት። አሁን እኛ ሴቶች ሁለት እንቁላል ማፍሪያ ያለን በግራና በቀኝ። እሺ? አሁን ይሄን ማየት ለኔ ምን ህክምና መስጠት አለብኝ? ምን ምርመራዎች መስራት አለብኝ የሚለው እንደዚህ ያገዘኛል ማለት ነው። የልጆች መጫወቻ ክፍል ነው። ወደ እኔ ክፍል እስኪመጡ ድረስ ለህክምና እዚህ እየተጫወቱ ይቆያሉ። እዛችኛው ጋር ሂሳብ መጫወት ይችላሉ። ያቺ ደግሞ ባስኬትቦል ቆንጆ ናት። የጨቅላ ህፃናት አዲስ የተወለዱ ገና ትንንሽ ህፃናት የሚታከሙበት ክፍል አለ። እሱን እንዳሳይሽ ትፈልጊያለሽ? ይሄኛው ክፍል ጨቅላ ህፃናት እድሜያቸው ደርሶ የተወለዱ ልጆች ናቸው እዚህ የሚገቡት። ይቺኛዋ ብርሃን የምትሰጥ ፎቶ ቴራፒ ትባላለች። ህፃናት ቢጫ ሲሆኑ የሚታከሙባት ማሽን ናት። ይቺኛዋ የልብ ምታቸውን አተነፋፈሳቸውንና የሚያስፈልጉንን መረጃዎች የሚሰበስብልን ሞኒተር የሚባል ነው። ይሄኛው ደግሞ ሜካኒካል ቬንትሌተር ይባላል። በራሳቸው መተንፈስ ሲያስቸግራቸው የህፃናቱን አተነፋፈስ ተክቶ ለህፃናቱ የሚተነፍስ ማሽን ነው። ይቺኛዋ ማሞቂያችን ናት። ቅዝቃዜ እንዳይሰማቸው ወደም እንዲሞቃቸው ይሄ አሁን ክፍሉ ሞቅ ያለው በዚህ ምክንያት ነው። ያኛው ክፍል ደግሞ እድሜያቸው ሳይደርስ ቀድሞ የተወለዱ ገና በ7 ወራቸው 8 ወራቸው የሚወለዱ ህፃናት ደግሞ እዛኛው ክፍል ይገቡና
እድሜያቸው ከፍ ሲል 37 ሳምንት ወይም 9 ወር ሲሞላቸው ወይም ደግሞ ክብደታቸው ከፍ ብሎ ሙቀታቸውን መቆጣጠር እስከሚችሉበት ጊዜ ድረስ የሚቆዩበት ክፍል ነው ያኛው ክፍል ማለት ነው። የጻናት ሐኪም መሆን መፈለገሽ በጣም አሪፍ ነው። እኛ እንኳን በመናቀው በአለም ላይ ብዙ አካል ጉዳት ኖሯቸው ይሄ አካል ጉዳተኝነታቸው ሳይዛቸው አለም ላይ ብዙ ለውጦችን ያመጡ ሰዎች እናቃለንና አንቺ ጎበዝ ነሽ ብለው ነግረውኛል። ስቴፈን ሆኪንግ ምን እንደሰራ ታውቂያለሽ? ስለዚህ ስለ ጠፈር ምርምር ብዙ ስራዎችን ሰርቷል። ከዚህ መካከል እንግዲህ ብላክ ሆል የሚባለውን የጠፈር አካል ያገኘው እሱ ነውና አንቺ ማሁን ወደፊት ተመረሽ ትልቅ ደረጃ መድረስ እንደምትችይ ትልቅ ምሳሌ ሆነሻል ማለት ነው። ከልብሽ ከፈለግሽው እና ሰዎችን ለመርዳት የምትፈልጊ ከሆነ አንቺም እንደዛው ማሁን ትችያለሽ። ፓስታ ያደርሽ እንዴ? አዎ። የማደጋፊ ነሽ? ይሄ ሊቨርፑል። በጣም የምትወጁ ተጫዋች ማን ነው? ማህመድ ሳላ። ሊቨርፑል ነው የሚጫወተው? እና ያለች አፋጠጠችኝ። እና እና አይነት ነው ማህመድ ሳላ ግን እኔ የማውቀው ግብጽ ሲጫወት ነበረ። ግብጽ ማገሩ ነው። ኢትዮጵያም ታደንቂው ተጫዋች አለ? ድሮ ቡና ነበር። ማን ነው እሱ? አቡበከር። አቡበከር ናስር። ያስ ክርስቲያኖ ሮናልዶ አገሩ የት ነው? ቡክል። የት ነው? እሺ ክርስቲያኖ? ሳውዲ አረቢያ። ሳውዲ አረቢያ ገባ? አልናስር። ክርስቲያኖ ሮናልዶ ሳውዲ አረቢያ ገብቷል? አነግሩኝም እንደናንተ አነ እሱ ራሱ አይደውልኝም። ምን አይነት ሰው ነው በእናታችሁ? በጣም ነው ማዝነው። እንደዚህ ተራርቀናል። አቡበከር ጫገሩት ይጫወታል? ደቡብ አፍሪካ። ከዶክተርነቱ ጎን ለጎን የኳስ ተንታኝ የምትሆኝ አዋጣሻል። አንድ ማሳይሽ ሰው አለች። ና ሪያኮ ናፉደዱ አቲ ነገናፍታይ ሚላን አካ ናደንኩ በርባዳ ወልዋኛን አየፈ ሰልት ጓደኛሽ ማነው ስሟ? ሎሚ በየነ። አፍ መፍቻ ቋንቋ ኦሮምኛ ነው። ትንሳኤ አፍ መፍቻ ቋንቋ አማርኛ ነው። እንዴት ነው የምትግባቡት? በቃ ወዳታለሁ። ምን ምን ታረግልሻለች አንቺ? እብድ ነገር። እብድ ነገር ናት። ይኸው ሌላም አሉ። ያረገችኝ ማለት እግዚአብሔር ይመስገን። የወንድ ልጅ አባት ከሆንኩ እንደ ቀልድ ወር ከ15 ቀን አለፈኝ። ባለቤቴም በሰላም የተገላገለችው በመቅረዝ ጠቅላላ ሆስፒታል ነው። የዘርፉ ባለሙያዎች ሰብሰብ ብለው አክሲዮን ፈጥረው ያቋቋሙት ይህ መቅረዝ ጠቅላላ ሆስፒታል ከ6 በላይ የቀዶ ጥገና ክፍሎች አሉት። እርግጥ የኔ ባለቤት አዋላጆቹ ከፍተኛ ሞራል ሰጥተዋት በምጥ ቢሆንም የተገላገለችው፣ ቀዶ ጥገና ካስፈለገ መቅረዝ ጠቅላላ ሆስፒታል ሁሉም ሕክምናዎች በብቁ ስፔሻሊስቶችና ሰብ ስፔሻሊስቶች ነው የሚሰጡት። በተለይም በልዩ ቅናሽ ለእናትና አባቶቻችሁ እማ ጥቅልና አባ ጥቅል የሚል ፓኬጅም አዘጋጅቷል። መቅረዝ ጠቅላላ ሆስፒታል ለእናንተና ለቤተሰባችሁ የጤና ፍላጎት ወደ መቅረዝ ጠቅላላ ሆስፒታል ጎራ በሉ። ቀምሼ ነው የምመሰክርላችሁ። እጅግ የተዋቡ የመኝታ ክፍሎቻቸው መኖሪያ ቤትን ሁሉ ያስረሳሉ። ሐኪሞቻቸው 24 ሰዓት በሳምንት 7 ቀን በትጋት ያገለግላሉ። ካሳንችስ የቀድሞ ዮርዳኖስ ሆቴል አሁን የመቅረዝ ጠቅላላ ሆስፒታል ህንፃ ሆኗል። ለማንኛውም የህክምና ፍላጎታችሁ በ0952 27 27 27 መቅረዝ አጠቃላይ ሆስፒታል። ባለቤቴን መታችሁ ሳትጠይቋት ታዝቢያችኋል። ቅድም በተደጋጋሚ ለኢትዮጵያ ምንድነው የሚያስፈልገው ስል ምንድነው ያለችው? ሰላም። ይሄንን ሰላም የማስጠበቅ ግዴታ ያለበት ማን ነው? አንዱ መንግስት ነው። አንዱ ደግሞ እኛ። እኛ ወታደር አይደለን። እንዴት ነው ሰላም የምናስጠብቀው? መንግስት ብቻውን አይችልም። ለምሳሌ አንቺ ብር የለሽ፣ መሳሪያ የለሽ፣ እንዴት ነው ሰላም የምታስጠብቂው? የለም። አንተ፣ እኔ፣ እሷ፣ እኛ ነን። ብዙ ሰዎች ይሰደዱና ወደ ሌላ ሀገር ምን ነው ሲባል፣ አይ አገሪቱ ሰላም የላትም፣ እኛ ሰላም ወዳለው ሀገር እንሰደድ ይላሉ።
مسرد مفتيه هون علوي اي اي هونم كالشي دمو تاري مفتيه من دنو مولو بمولو اي هونم ايشي هون مولو دك دك مول مول አንዳንድ ሰዎች አሁን ላይ ዩቲዩብ ቲክቶክ ላይ የማይሆን ነገር ይለቃሉ። እህ እሱ አንቺ ነሽ አልሽው እሱ አንቺ አልሽው። ዶይ ወይ ጦርነት ይመጣል። ይመጣል እሺ። ሁኑ አው ቦ ሰው ሁሉ ለሀገሩ ብሎ ዶኑ ቢሰራ ጥሩ ነው። ወሬውን ትቶ ያው ሊደወልልሽ ነው ወይ ቀጮ አሃዱ ባንክ ለአዳጊ ልጆች ያዘጋጀው የቁጠባ ሂሳብ ከስንት አመት እስከ ስንት አመት ላሉ ልጆች የተዘጋጀ ነው? የ5000 ብር ተሸላሚ ሆነሻል። እድሜና እንዳዘጋጀው እንግዲህ ከዚህ ቀደም የአሃዱ ባንክ ቅርንጫፎች የዛሬ ወር አካባቢ ስንናገር 68 እንደሆኑ ተናግረ ነበር። አሁን ግን የአሃዱ ባንክ ቅርንጫፎች ስንት ደርሰዋል በቁጥር? በትክክል ተመልሷል 75 ቅርንጫፍ። yes የ10000 ብር ተሸላሚ ሆናችኋል። እንግዲህ ይኸው የአሃዱ ባንክ ሽልማት የሀገሬ ቲቪና የአሃዱ ባንክን ማጎችም በዚሁ ሽልማት ውስጥ አካተተልሻለሁ። ይኸው አሃዱ ባንክ 10000 ብር ሽልማት አበርክቶልሻል። እቺም ሰርተፍኬትሽ እዚህ እንደመጣሽ ማስታወሻ ነች።